ይህቺ የሀገራችን መዲና የአፍሪካና የሌሎች ዓለም አቀፍ ተቋማት ማረፊያ አዲስ አበባ ላይላዋ በቁመተ ለግላጋ ህንጻዎች እየተሞላ ደመግቡ ብትመስልም ውስጧ ግን ከስሟ ጋር የተጣላ አንድ ሸህም አለባት። ዓለም አዲስ አበባን ከበጎ ጎኗ ውጪ ጽዳት የጎደለባት በሚል መዝገብ ስሟን በደንብ ያውቀዋል። ይሄ በየጎዳናው የተቆለለው ቆሻሻ ደግሞ የከተማዋን ደምግባት ከመጋረዱን ባሻገር ህብረተሰቡን ለችግር እየዳረገ መጥቷል። ጉንፋን እኔ የምሬንም ለቆኛቅ በቃ እነ ሚላቀም በሳም ምናገም ሁሉ ያክም ቤት እንደዳለን ቶንሲል ይዛል ራስ ምታት በዚህ ሰበብ ብቻ መተወጣቸው ብዙ ነገሮች አሉ። ግን ያንን ነገር ወደዚህ ነገር በተዘዘሩ የተሻለ ይሆናል ነው። እኛም ያው በየቀኑ እንለፋለን። ሌላ እንተንም አለ መንደርም አለ እነዚህም አሁን የሚሰሩት አሉ። ምንም የማይጸዳ ነገር እኔ እንጃ እኔ አዲስ አበባ ምን እንደሆነ እኔ አላቅም። አዲስ አበባ ሶማሌ ተራ ውስጥ ነው የሚገኘው። እዚህ አካባቢ በርካቶች ከበሳ ኋላ ወደ ፒያሳ ይዳሉ። እንዲሁም ደግሞ በተቃራኒው መስመር ደግሞ ብዙዎች ለመግዛትና ለመሸጥ ወደ መርካቶ ያቀናሉ። እንደዚህ ብዙ ሰው በሚረማመድበት ጎን ላይ ደግሞ እዚህ አካባቢ ላይ ብዙ ሰዎች መጥተው በጠራራ ፀሐይ ሲጸዳዱ እንመለከታለን። ይህንን ሞራላዊ ውድቀት ምን አመጣው? አዲስ አበባስ እንድትሆን ማን ፈረደባት? ማንም አፈረዳል፣ እኛን የፈረንባት። ስለዚህ ከኛ ነው። ቆሻሻውን በሩ ላይ ነው አውጥቶ የሚጥለው። ሁሉም ሰው ሽንት ነው እዚህ ጋር ነው የሚሸናው። አንዱም ከሽንት ብዛት ሰገራ ጀምሯል። በቃ ዝም ሲል ማኑ ሰው ተላምዶታል ያለውን ነገር። ይህንን እኛ በቪዲዮ ምስላችን አስቀረን እንጂ የብዙ የአዲስ አበባ ከተማ የአደባባይ ጉድ ነው። አሁን አዲስ አበባን ከስሟ ጋር እንዳትስተካከል የፈረደባት ህብረተሰቡ ከሆነ ይህንን ባህል መቀየር ለምን ሳይቻለን ቀረ? ሁላችንም በጋራ ተነስተን ብናጸዳው አዲስ አበባን አዲስ አበባ እናደርጋታለን ማለት ነው። ግን አንድ አብዛኛውም ሰው አመለካከቱ ቤቱን ብቻ ካጸዳ በሩን አያገባኝም በሚል አመለካከት ቆሻሻ ይደፋል እና ከቤቱ ብቻ መውጣቱ እና ያን ቆሻሻ የሚል ግን ራሱ ይመልሶ እንደሚጎዳ አያውቁም። ይቺ ከመንዱባን እስከ ባለ ጸጎች ወጥተው የሚገቡባት ከተማ ስሟ አዲስ አበባ መልኳ ግን መልካም ጠረን ይራቃት ሆና ከርማለች። እናም አዲስ አበባችን መልከ ጥፉን በስም ይደግፉ እንዳትባል ሁሉም ከቃል የዘለለ የተግባር ስራን እንዲሰራ ትፈልጋለች። ንጹህ ኢትዮጵያ እንድትሆን፣ ንጹህ አዲስ አበባ እንድትሆን ከኛ ነው መማር ያለበት። ትውልዱም ሆነ ትልቁም ሆነ ትንሹም ሆነ ይህን ቆሻሻ እያንዳንዳችን የራሴ ነው ይመለከተኛል ብለን ካጸዳ ነው አዲስ አበባ የማይጸዳበት ምክንያት የለም። ግን አብዛኛውም ህብረተሰብ ቤቱን ብቻ ነው የሚያጸደው፣ ከቤቱ ውጪ አያገባኝም የሚለውን አመለካከት ቀድሞ ወስዶታል። አዲስ አበባ በአመት ከ1.5 ሚሊዮን ቶን በላይ ቆሻሻን ታመነጫለች። የአሃዝ ደግሞ እለታዊ ሲሆን በቀን ከ3200 ቶን በላይ ቆሻሻን ታመነጫለች። ነገር ግን ይህንን ሊመጥን የሚችል የአወጋገድ ስርዓት ከተማዋ የላትም። ይኸውም በከተማው የቆሻሻ ማጠራቀሚያ ቦታ እጥረት እንዲሁም የቆሻሻ ማመላለሻ ተሽከርካሪ ችግር አለባት። ይህንንም ቢሆን ነዋሪዎቹ በተደጋጋሚ ለሚመለከተው አቤት ብንልም ምላሽ ግን ሊሰጡን አልቻሉም ይላሉ። ስንሄድ ምንም መፍትሄ ነገር የለውም፣ ምንም ነገር መልስ አይሰጡም። ስለዚህ የመንግስትም ችግር ነው፣ መንግስትም ትኩረት አይሰጠውም። የአዲስ አበባ ከተማ አስተዳደር የደረቅ ቆሻሻ አወጋገድ ኤጀንሲን በበኩሉ የቦታውን እጥረት ለመቅረፍ በከተማው 74 ቦታዎች ላይ ግንባታ እያከናወንኩኝ ነው ብሏል። 74 ቦታ ግንባታ ለመስራት ታቅደው እየተሰራበት ነው። የተወሰኑ ጥሩ ፕሮግሬስ አላቸው አሉ። ስለዚህ ከጊዜ በኋላ መንገድ ላይ የሚታዩ ቆሻሻዎች አይኖሩም። ወደ ቤት ውስጥ ወይም ደግሞ ጊዜያዊ ማከማቻ ቦታ ውስጥ ይወሰዳል። ማህበራት ከሰበሰቡ በኋላ እዛ ከተለየ በኋላ ሪሳይክል የሚደረግ ወደ ሪሳይክሊንግ፣ ሪሳይክል የማይደረግ ደግሞ ወደ ወስቱ ኤነርጂ ይሄዳል። ከዛ የተረፈ ደግሞ ወደ ሬፕ የሚሄዱበት ሁኔታ ነው። የተሽከርካሪ እጥረትን በሚመለከት ደግሞ ኤጀንሲው ከግል ተቋማት ጋር እየተነጋገርኩ ነው ያለ ሲሆን በአጭር ቀን ውስጥ ችግሩን እቀርፋለሁ ብሏል። ግን አዲስ አበባ ከዚያም በላይ ቆሻሻን የሚጠየፍ ሰው ትፈልጋለች።